لجنت دراسي زنبه ولا تراكيان داغمو ياملوك فايسانا فريوتا ساسفا لجنت سلام ارماجوش اندامنا اللاجو فانا بروكاستين كوربوريت يترمت انا باقو قوتي متتابقوت لجنت يرجم لبولة تراكا كفل اسراس الدستن اسدامت انا اجونا بار بتلايم سلا ترفا قلجو ترفا قلجو بان نگا غروز كتنيا سلا هوننو قلجو يتبالو كاقوار دينيو جوغار بمن ماينة تايت اللام ምክንያቱም ከነርሱ ጋር ከተጣላ ምግብ የሚሰጠው ያጣል። ጓደኞቹ ከሌላ ሰፈር ልጆች ጋር ሲጣሉ ግን ማንንም እንደማይችለው ተርከን ነበር። በሌላ በኩል ፊልም አይተው በመጡ ማግስት ፊልሙ ተሰብስበው ላሉ ጓደኞች ይተረካል። ተረኛው ተራኪ ተረፈ ገልጆ ሲኒማ ባይገባም ቀን ከቀጥሳው የሰማውን ታሪክ በሚገርም ተረካ እየተከፈለ ሁሉ ይተረካል። በወቅቱ ሲኒማ የሚገባ ልጅ ዱርዬ ነው ተብሎ ስለሚታሰብ ይቀጣል። እነርሱ ግን ከማየት አልፎ فيلم لاي يالو تنسا ووش مهونن انا اندى نرسو مهون يتمنيو بفيلمو چو زوريا يتوايا يونا يتكراكرو كسينما بيت اسكا بيت رجم منگر تاگوزو سفري درسالو يزين كتاي كفل ناس دمت اچو كفل اسرا سبات بألتو سفر عجن بتقلات اندى توررى تسات تبلوال سينما لمايت مهداتشن تاوكوال يهنن هلو تباب سننا يوالن هزانات عندو مراكي كتباب ساير ردان تافسن همسالقا عر آيابيت لمرمرا كبان تمسكن عالكن وقراو بهبرت كونا كاللن دميل اللن ارقد انيان نبركو بلهونا روه روهو أبابا عر آيا مرمراون جمرو كمكا كلاتشن بات انفري يهونون كتيساون تاروت اوناتوان من نازز جمر نفتونا انباو ايتزرك الركة عصر عصر جزي ايما قلت ونجل ونجلاتشنن اكفافلن تورتن يو اباباق غفاري سينما يقبانون لجوج قوترون بنفس وكف ياتفانون شلنق دمروتنا بهاي اللي جوهو اوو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 
15 ኪሎ ጤፍ ወርቅ አርጎ ሸመተልኛል። ያውም የኩሪውን ወጪ ችሎ እንዴ ቆዳመት ስበግል ድረድ ብል ተንቀባርሬ ፍርዳውን የምጥለበትን ገንዘብ ነው ያጠፉት። 50 ደቃ እነዚህን ፍጇቸው። አባባራያ ፈገግ ብለው አጋፋሪን እየተመለከቱ ሮጋበል አጋፋሪ ለፍርዳት ተቸኩል አሉና ወደ ቀጢሳው ዞረው ሲያዩት ትንማ ይገባል እኮ ወየውዬ በጭፈርንበት ገንዘብ ነው ትንማ ቤቶቹን ያሳየን አብነት ነው አለና ታላቅ ወንድሙን አካፈተ። ያብነት እናት እማማልክ የለሽ ከኋላው ቆመው ስለነበር በጥፊ ልጃቸውን አጮሉት። አብነት ጮኸ። እያጉረመረመ ወንድሙ ላይ አፈጠጠ። ቶ መማታት ክልክል ነው። የዱርዮ ልጅ ማንነት ስረ መሰረቱ ከተጣራ በኋላ ጠባይ ማረሚያ እንልከዋለን። ከዱርዮ ልጅ ጋር እዚህ ማን ይደረቃል? እድሜ ለተፈሪ ጠባይ ማረሚያ ገብቶ ረቂቅ ልጅ ሆኖ ይመጣል አሉ 50 ለጋ አርአያ የላይ የከንፈራቸውን ጢም እያፍተለተሉ። እንደገና ወደ ቀጢሳው ዞሩና በጥያቄ ያጣደፉት ጀመር። ምን በልታችሁ አላችሁ? ወየውዬ ጨፈርን ያገኘነውን ዳቦ። ወይኔ የሙልሙሌ ወይኔ የሙልሙሌ ለነዚህ ዱርዮች ነው ያንን ትልቅ ሙልሙሌ ሰጠዋቸው። እማማ በለቱ ገጦ በንዴት ተናገሩ። ዝም በሉ ተቆጡ 50 ለጋ አርአያ። የነገሩን ውል ለማጥፋት ነው የምትሽቀዳደሙት ብለው ወደ ምርመራቸው ተመለሱ። ወንጌ ና አሉኝ አባባ አርአያ።
አባቴ እቤት ውስጥ አንዱ ጥግ ቆሟል። ንዴቱን መቆጣጠር አቅቶታል። በህብረት የሚደረገው ምርመራ ስላላረካው በክሉ ቤት ወስዶ ሊመረምረኝ ጎረቤቶቻችንን ጠየቀ። አባባ አርአያ አልፈቀዱለትም። አንድ ጮህና ሳባ አድርጎኝ ገላጋይ መሐላችን ከመግባቱ በፊት አንድ ሁለት ጊዜ ደና አድርጎ ጀርባዬን ደለቀው። እኔም የድሮሱልን ጮት ሳሰማ እንደ ተለመደው ስላልሆነ መንደርተኛው ግር አለው። በጭንቅ ላይ የነበሩት አብሮ አደጎቼ የማንን ያጫጫ ስልት እንደ ተጠቀምኩ ስለገባቸው ሳቁ። እንደ ካራቲስቱ ዋንጊው ነበር። የጀግንነት ስሜት ተሰማኝ። ቀጥሳውን ገላመጥኩት። ተቃጠልኩ! ምኑን ልጅ አለኝ ላለሁ፣ ምኑን ዘሬ አፈራው ላለሁ፣ አገር አሸባሪ ዱርዬ ልጅ ወልጄ። አባቴ ለገላጋይ አስቸገረ። እኔ ግን እንደ ልብ በተትረፈረፉ ገላጋዮች መካከል ስለነበርኩ ምንም አልፈራሁም። የተሸበረው እንዲረጋጋ፣ የተቀለበለበውም እንዲያስተውል አባባ አርአያ ምክር ለገሱ። ልጆቹን መደብደብ ማደደብ እንጂ እርባና እንደሌለው ገልጸው በጥፋተኝነታችን ይቅርታ እንድንጠይቅና የወላጆቻችንን እግር እንድንስም ተደርጎ እርቀ ሰላም ወረደ። ሁለተኛ በሲኒማ ቤት ደጃፍ ዝራ አንልም ብለን ማለን። ይሁን እንጂ መሐላችንን ችላ ብለን በተናጠልና ከሚባቡን ልጆች ጋር እየተሻረክን በስውር መዝናናቱን ተያያዝ ነው። በልጅነቴ የመገረፍ ልምዴ በጣም እየዳበረ በመምጣቱ በመገረፍበት ወቅት ምን አይነት ብልሃት ብጠቀም ከዱላው ውርጅብኝ ራሴን ማዳን እንደምችል አሳምሬ አውቅ ነበር። ይሁን እንጂ አንዳንዴ ውጥኔ ከሽፎ ከማልወጣበት ወጥመድ ውስጥ እገባለሁ። አንድ ጥፋት አጥፍቼ አባቴ ቀበቶን መፍታት ሲጀምር እኔ እየጮኩ እወተውታለሁ። ይህ ውትወታዬ ትኩረቱን ስለሚያበላሽበት መቼ ነካው ገና ሰለሰርፍብህ እንዳሳረድክኝ ሰለሰርሪ ሁለተኛ አይለምተኝም በገብርኤል በገብርኤል እያልኩ በመስኮት የሚያልፍ መንደርተኛ አስተውላለሁ። አባቴ እያላገጠብኝ ዛሬ ስትይዛል የአባቴ አምላክ አይለመነኝ ልክ ሰለስ ገባ አታመልጠኝም ብሎ ሊያሳርፍብኝ ሲቃጣ ቀበቶን ለቀም አድርጌ ያስኩና ወይኔ ሊገለኝ ነው ድብን በላት ነጥቆኝ አሳረፍብኝ። ዛሬ ስትገኝታል ማንም ከጄ አያወጣህም። ድብን እንዳደረከኝ እርር ድብን ሳላደርግ ብሎ ድጋሜ ሲቃጣ የክርስትና አባቴ አባባ ኃይሌ ከኋላ ቀበቶን ለቀም አደረጉት። ምንድነው? በጎርናና ድምፅ ጠየቁት። የተለኮሰ ግስላ ሲጋራቸውን በግራ እጃቸው ይዘዋል። ምን ከነዚህ ዱርዬ ልጆች ጋር አትግጥም ብለው እምቢ ብሎ ብዙ ምዕራፍ እንደሮጠ ሁሉ ጫንጫን እየተነፈሰ ወንጀልን ይዘረዝራል። አዲያ አንተ ደግሞ ትላንትና አጥፍተው ተገርፋል ከልጅ አትቅጠም ብትለው እሺ ይላል በልቶ ብለው ገስጸውት ወደ እኔ ዞረው ደም የጎረሰ ዐይናቸውን አፍጥጠውብኝ እያዩኝ ፉንጋ የሚነገርህን አልሰማ ብለሃል ዋ ብታርፍ ይሻልሃል በማለት ያስጠነቅቁኛል። አንዳንዴ ገላጋይ ይጠፋል። አባቴ አንገቴን በጭኑና ጭኑ መካከል ይይዝና ቂጤን የበላ የጠጣውን ያህል ያሳርፍበታል። እጁ እስከሚዝል ይነርተኛል። ልክ ፓስቴ ስትበላ ደስ እንደሚልሁን ያኔ አያምህም የሚለኝ የገልጆ ምክር ይህን ጊዜ በጣም ጠቃሚ ነበር።
በጣም ከጮኩኝ ስቃይን ቀለል ያደርገዋል። አንዳንድ ሮሮ ጎረቤትም ጩኸቴን ሰምተው በፍጥነት ይታደጉኛል። እንዲህ በጥድፊያ የሚካሄድ ፋታልባ ወገራ ውስጥ ብሆንም ከውጭ የሰዎችን ድምፅ ከሰማው እለያቸዋለሁ። እማማ በለጡ ትንፋሽ አጠረኝ። ምን ነካችሁ? ይጠይቃሉ። በሩ ተቀርቅሯል። ዛሬ ሲተገኝታል። ወይኔ ወይኔ፣ ተቃጠልኩ። ተቃጠል እንዳቃጠልከኝ ገደለኝ። ኡይ ኡይ፣ እሰይ አንጀቴ ቅቤ ጠጣ። በሕግ አምላክ በሕግ አምላክ! ጎሽ ጋሽ፣ ፖሊስ ይጠራ ብሎ በአዲስ ጉልበት የበትሩን ማዕት ማውረድ ይቀጥላል። ፊቴ በላብና በንፍጥ ተለውሷል። እንዲያምነኝ በኃይል ተንፈራገጡ። አባቴ ጸጥ በል አሁን የመቼ ነካሁና ነው ብሎ ጮኸብኝ። ደንግጦ መጋረፉን አቆመ። የመሸበር ገጽታ በፍጹም ሳያሳየኝ ለምን ነፍሴ አትፓርጥም ብሎ ቀበቶውን አልጋ ላይ ጣለ። በጭኖቹ ያነቀኝን አንገቴን ለቆ እግሬን ክፍት አለ። ሕክምና ልጀምር። ጸጥ በል አሁን የመቼ ነካውና ነው። ዜራሞ ክፋት ብያለሁ። እማማ በለጡ በሩን የመስበር ያክል እየገፉት ነው። አባቴ ጸጥ በል፣ ትንፋሽን ወጥ፣ አፍን ያዝ፣ አትተንፍስ፣ ወጥ፣ ትንፍሽ እንዳትል ሲለኝ በቅልጥፍና ትዕዛዙን ፈጸምኩ። ሳቅ ግን አልለቀቀኝም። እችልህ መጥፊያ ነች፣ ትንፋሽን ወጥ ብያሃለሁ። ይሄ ጋንድያ ልጁን ሊገድል ነው እንዴ? ክፋት ብያሃለሁ። ዜራሞ አባቴ በሩን ከፈተ። እናቴ ትንሿን እህቴን ታቅፋ እያባበለቻት ወደ ጓዳው መተላለፊያ በር ላይ ኩርምት ብላ ተቀምጣ ታስተውለናለች። እንዲህ አይነቱ ስሜት የሚታይባት አላግባብ ስገረፍ ነው። አባቴን ላለመቃወም ያህል እሱ ተው ሲሉት አይሰማ፣ እኔ ታዲያ ምን ላድርግ ይበለው ትላለች። አጥፊ ሆኜ ከተገኘው ግን በቅርብ ርቀት ቆማ ወይም ተቀምጣ እያንዳንዷ የምታርፍብኝ ብትር የቱ ጋ መሆን እንዳለበት ታማክራለች። በለው የት አባቱ ተዊ፣ እንደሱ አይደለም ቅጥቅጡ፣ ተዊ ከፍ ያልክ ምን አይነት የጅል ቅጣት ነው? አይኑን መታኸው ነበር ቂጦኒን ያልኩ። በጥቆሟ መሠረት ወይኔ አይኔን ብዬ ጩኸቴን ሳቀልጠው አባቴ መግረፉን ያቆምና ሁለቱም የመጀመሪያ እርዳታ ሰጪ እንዲሆኑ አደርጋለሁ። የአባቴ አቀጣጥ ውርጅብኝ የበዛበት ቢሆንም ከማዬ አገራረፍ ሺ ጊዜ እመርጠዋለሁ። እሷ ለመማታት በፍጹም አትቸኩልም። ታዊ እያለች ታስጠነቅቀኛለች። አጥፊነቴን ከቀጠልኩ አሁንም እርጋታ ሳይለያት በማስጠንቀቂያ ታልፈኛለች። አሻፈረኝ ካልኩ አስገራሚ በሆነ ቅልጥፍና ማማሳያዋን ሳፕ አድርጋ ጣቶች ላይ ወይም ቁርጭምጭሚቴ ላይ ቋ ስታደርገኝ ነፍስና ሥጋዬ ይላቀቃሉ። ትንፋሼ አጥሮ በረጅሙ ስቤ ጩኸቴን በኃይል ለቋለሁ። ድጋሚ ስታሳርፍብኝ ታላግጥብኛለች። እርር ድብን አድርጎኝ መሬት ላይ እንፈራገጣለሁ። በዚያ በማውቀው ፍጥነቷ አንድ የቂጤን ዠለጥ ስታደርገኝ መጮሄን አቁሜ መከላከል እጀምራለሁ። አስፈሪ በሆነ ግርማ ተነሲ፣ አትበሳበስ፣ ማን ይመሰልኩ እኔ ባሎቴ ነኝ እኮ ስትለኝ ነጥሬ ቀጥ ብዬ ቆምና አመቺ የማልቀሻ ቦታ እፈልጋለሁ። ዛሬ ስገረፍ ግን
እሷ ከፍቷት ኩርምት እንዳለች ተቀምጣ ታይኛለች። ለተጋላው ነው እንዴ? እያሉ እማማ በለጡ በሩን ከፍቶላቸው ገቡ። አካላቴን እየደባበሱ ያባብሉኝ ጀመረ። የዳባቱ ይሄ ምናምንቴ አቃጣለኝ ተቃጠል ኩልሽ በለጡ ብሎ አቤቱታውን አሰማና ቆይ የቀረኝ አንድ ነገር ነው። እንደ ተረፈ ገልጆ አሪህን በለበላ እኔ ዘራማ አይደለሁም። በፍርሃት ጮኩኝ። ደጥብል አለና አፈጠጠብኝ። ትንፋሽን ዋጥኩኝ። ተው በቃ አሉ እማማ በለጡ። ተረፈ ገልጆ የደረሰበት ማአት በሐሳቤ መጣ። ገልጆ አንድ ቀን ረሃብ ክፉኛ ጠናበት። ከሰፈራችን ልጆችም የሚሰጠው ጠፋ። በዚህ መሃል ይጥና መጣና ዲናር የሰጡት እንቁልልጮ ያለን ለመግመጥ ፓስቴ ከወርቄ ሻይ ቤት ገዝቶ እንዲመጣ ገልጆ ላከው። ከተፈው ገልጆ በሮ ሁለቱን ፓስቴ ገዝቶ መጣ። ይጥና ለትል አለና ቆንጥሮ ጣለለት። በዚያ በልጅነታችን እድሜ አንድ ፓስቴ ለብቻው መብላት የፈለገ ልጅ አፍጠን የምናየውን ልጆች አይኖች ቅሉጥና መቀልበሻ ለትል ብሎ ቆንጥሮ ይጥልና የተቀረውን ይጨረግዳል። ዝም ብሎ የበላ ግን ሆዱን ያሟል ብለን እናምናለን። ገልጆ ተወርውሮ በጣቃዋን ፓስቴ ቀለባትና አፉ ውስጥ ወረወራት። ይጥና አይናችን እያየ ዝም ብሎ መግመጥ ጀመረ። ገልጆ ረሃቤን ቢያስታግስልኝ ብሎ እነ ዶሮ ግቢ ውሃ ሊጠጣ ሄደ። ይጥና ለሁለተኛ ጊዜ ፓስቴውን ገመጠ። ላፉ አልከብድ አለው። ገርሞት ፓስቴውን ከፍቶ አየ። ገልጆ ከተላከበት ሲመለስ እንቡጦቹን ከፓስቲዎቹ ውስጥ ፈልፍሎ በልቷቸዋል። ነገር ግን በጥንቃቄ መልሶ ስለገጠመው ፓስቴው ሲያዩት መሰንጠቁ አይታወቅም። ይጥና እንደነቃ ደንግጦ ገልጆ ውሃ ጠጥቶ ሲመጣ ጮኸበት። አንተ ከላከኝ በኋላ ቆንጥረ እንደማሰጠኝ ስለማውቅ የተላኩበትን ነው እንቡጡን አውጥቼ በላሁት አለና ተረፈ ገልጆ አፈጠጠበት። ይጥናም የጉልበቱን ልክ ያውቃልና አጉረምርሞ ዝም አለ። የዚያን ዕለት መንደርተኛው ገልጆን ምንም ሳይልከው ዋለ። የተሰጠ አክክም አልነበረም። በመንደራችን የሚገኙ ማድቤቶችን በፍጥነት አሰሳቸው። የሚመነተፍ አልተገኘም። ትዝ ሲለው አባቱ መሬት ቆፍረው ገንዘብ የሚቀብሩበት ጉድጓድ አለ። ከዚያ ላይ ለረሃብ ማስታገሻ የሚሆነውን ያህል ገንዘብ ለመመንተፍ ወሰነ። ጉድጓዷን ምሶ እጁን ሰደድ ሲያደርግ ድፍን 20 ብር እጁ ገባ። መልሶ ሌላ ፈለገ። 10 ብር አገኘ። ባውንዱን ሰረቀ። ጉድጓዷን በጥንቃቄ እንደነበረች ደፈናት። የሰፈር ልጆችን በሙሉ አስከትሎን ወደ ወርቄ ሻይ ቤት ሄድን። ሁለት እንጀራ በወጥ አንድ ላይ አስቀረበና በላ። አንድ ሳህን ድንች፣ ሁለት ፓስቴ ጨመረበት። አንድ በራድ ሻይ አዘዘና እስኪቀርብለት አንድ ሲሮኮ አስከፍቶ ጠጣ። አስገሳው። በራዱ ሻይ እንደቀረበ አንድ ቡሽ ለራሱ አስቀድቶ እኛንም ጋበዘን። ለህቱ 3 ፓስቴ በቀጥሳው ላከላት። ለሱም እየጨረገድክ ሂድ ብሎ 2 ፓስቴ ገዛለት። ቁጭ ብለን ለምናየው 2 ፓስቴና
ሻይ ጋበዘንና ከዛሬ ጀምሮ ከአባቴ ጋር አልኖርም ካምቦሎጆ በረንዳ ዳር ሆኜ እኖራለሁ ትንሽ እንግሊዘኛ ብችል ለፈረንጆች እየተላላኩ አድጋለሁ ከዚያም ስፖርተኛ ሆናለሁ ዛሬ ፓስቴ እንደገዛውላችሁ ለማንም እንዳትናገሩ አለንና ገልጆ ከሻይ ቤቱ ስንወጣ ተሰነባብተን ወደ ካምፖሎጆ መንገድ ጀመረ እኛ ወደ ሰፈራችን ተመለስን ትንሽ እንደ ተራራቅን ተመልሶ ከእናንተ ጋር ትንሽ አወርቼ ብሄድ ይሻለኛል ሰፈራችን ሄደን ትንሽ እንጫወት ካምፖሎጆ ብኖርም ቀንቀን እናንተ ጋር እየመጣሁ እጫወታለሁ እህቴንም ጠይቃታለሁ አባቴን ግን በቃ ሁለተኛ ላገኘው አልፈልግም እያለን ሰፈራችን ደረስን አዘውትረን ድድ በመናሰጣበት በማማ ጎደት የጠጅ ቤት በረንዳው ሐልክ ላይ ተኮለኮልን የውሐልኩ ቀን ፀሐይ ሲመታው ስለሚውል ማታ ሲቀመጡበት ይሞቃል ቁልጭ አመዶ ባርቾ አብነት ተሰባሰብን በጦፈ ወራችን መሃል አንድ አይነት ሩምታ ከጠጅ ቤት ውስጥ ተሰማ ተደናግጠን ተነሳን አንዱ ገልጆን አንቆት መሬት ወድቋል ስናስተውል አባቱ ናቸው ተነስተው ገልጆን መሬት ለመሬት እየጎተቱ ወደ ቤታቸው ወሰዱት እቤት እንደገቡ ጠልፈው ጣሉት ከጣሪያው ማገር ጋር ቀድሞ ባዘጋጁት ገመድ ጠፍረው አስረው ቁልቁል ሰቀሉት እህቱ ሰናይት ከሰል ያቀጣጠለች ነበር አባትየው ታላቅ ተግባር እንዳከናወኑ ሁሉ ግዳያቸውን ቆመው ቁልቁላዩትና ከትከት ብለው ሳቁ ገልጆ የግልብጥ አባቱን ሽቅብ እያየ እንዲምሩት ይወተውታል ጉማሬ አንስተው ቅጣቱን ጀመሩ የገልጆ ህመም ተጋብቶብን ጮህን አባትየው ዞረው ሲያዩን በሩን የህፃናት ጭንቅላት ሞልቶት አስተዋሉ ዞር በሉ እናንተ ሌቦች ብለው ባውሬ ድምፅ ገስጸውን በሩን ዘጉት በጨራሮ የተሰራ ይመስል በሩ ብዙ ቀዳዳ ነበረው በዚያ አንዳችን በሌላው ላይ ተደራርበን እናያለን ወከክ ባለው የከሰል ፍም ላይ በርበሬ ተጨመረበትና ገልጆን አጠሩት በኃይል እየሳለ ወተወተ አንድም የቀረው የቅዱሳን ስም አልነበረም የወሰድከውን አንድ በአንድ ምን አደረክበት ርቦኝ ወስጃለሁ ምን አደረክበት ርቦኝ ፓስቴ በላሁበት ፓስቴ በላሁበት አሁን ፓስቴ በላሁበት በሁሉም ብር አይ በሶስት ብር ብቻ የሶስት ብር ፓስቴ ጨረስክ ድምፃቸው በድፍን ቂርቆስ አስተጋባ ከነማን ጋር ለብቻዬ ከሰቀሉበት አወረዱት እዚያው ማጅራቱ ላይ ቆመው አርህን እራ አሉ እንዳሉት አደረገ አይነ ምድሩ በኮሶትል ተጊጣለች እንፋሎቱ አወዳቸው በርበሬ አይናቸውን እያጉረጠረጡ አንሳና ብላት ተግደረደረ ጉማሬያቸውን ጀርባው ላይ አሳረፉበት አርማጮች ክፍል 17 ተጠናቀቀ ክፍል 18 በቀጣዩ ትረካ ሰዓታችን ይቀርባል አብራችሁን ስለሆናችሁ እናመሰግናለን ልጅነት ደራሲ ዘነበ ወላ ተራኪያን ዳግሞያ ምሎክ ፈይሳና ፍሬዮት አሳፋ
ልጅነት